አንድ ስልክ ላምጣ። አንድ ታያላል። በደንብ ነው የምታያቸዋል። እስኪ ገባ በሉ ፓርላማውን ገምገም ገምገም እናድርገውና መስፍን ደረጀ 'ምነው መስፍን ጁንታው ሰላም ነኝ። ጁንታው እንኩኝ እንኳን ሰላም መጣ። አንበሳኮ ገለቶሚ ቦኮ ርዕቱ ላይ ርዕሱ ላይ ውታ ላስገባልህ ኮሜንታችሁ ባይኖር ኖሮ ዲፕሬሽን ያለበት ዲያስፖራ በምን ነበረ ዘና የሚለው? አይ ፌስቡክ፣ ፌስቡክ እኮ ልክ የአማኑኤል ሆስፒታል ሕክምና ትሬትመንት ሴንተር ፌስቡክ ላይ እኮ ነው። እኔ በጣም ብዙ ዲፕሬሽን ውስጥ ያሉ ኢትዮጵያኖች ዲያስፖራ አሉና ይሄ ፌስቡክ ባይኖር ኖሮ በእኛ ባትደበሩ ኖሮ ምን ይውጣችሁ ነበር? ስንት እብድ ነበረ በዲያስፖራ በየመንገዱ ላይ ሱሪውን አውልቆ የሚሄዱ። ይሄ ፌስቡክ እኮ ቆንጆ የኢትዮጵያን የሳይኮሎጂካሊ ትሪትመንት ማዕከል እንደሆነ በደንብ እኔ እረዳለሁ። ምክንያቱም አብዛኛው የአእምሮ ጭንቀት አለበትና ብቻውን እንዳወራ እዚህ ውስጥ ገብቶ በቃ ማን ነው ላይን ወጣ መስፍን ፈይሳ ገባ። ይሄ ኦኔ ጋላ ቆይ እሱ ጋር ልግባና ልስደበው። ከዛ ደግሞ ማዛ ጋር ኦ ዮኒ ማኛ ገብቷል ቆይ ይሄ ምናምን እዛ ጋር ወይ ቆይ ቆይ ዲያስፖራ ወፎፌ ነው። በትክክል 4 ነጥብ ወፎፌ ነው ዲያስፖራ። የገበቴ ላይ ውሃ ማለት ዲያስፖራ ማለት ነው። ህፃን ልጅ ጸባ ያለበት ዲያስፖራ አገሬን ወዳለው ብሎ ግር ብሎ ገብቶ አንድ ሽማግሌ በሰበሰ ከእስር ቤት ተፈታ ብሎ በኢትዮጵያ ላይ አኩርፎ ትኬቱን ቀይሶ ወደ ውጭ የተመለሰ ዲያስፖራ የዛሬን ስሜት እንጂ ነገን ማልምት ዲያስፖራ ወፎፌ ነው። በብዛት ከኔ ጭምር ማለት ነው። እኔም ወፎፌ ያደርገኛል አለ። ግን ወታደር ከሆንክ ደግሞ ከሀገር ተስፋ አትቆርጥ። ደግነቱ አብዛኛው ሚሊቴሪ ውስጥ አንድ ቀን ያገለገለ ሰው አገሩን እስከ ዕለተ ሞቱ ልክ እንትና እንዳለው ማለት ነው። እስክንድር ነጋ ፋኖ መጨረሻ አንድ ጥይቱን ኪስ ውስጥ ይደብቅና ሊማረክ ሲል እንደ ቴድሮስ ይጠጣል እንዳለው ማለት ነው። ዘንድሮ የሚጠጣ ሰው አለ ብዬ ይነ ፋኖ ጥይት ጠጣ እኔ ቤተ መንግስት ፓርላማ ገባለሁ ብሎ የሚሰብክ ፖለቲከኛ እንደ ፋኖ ይህና ጅል ከሆንክ ወላይ ብላይ በጣም በቃ በቴድሮስ ዘመነ መንግስት ታሪክ ነው የተጻፈው። በአጼ ምኒልክ መንግስት ታሪክ ነው የተጻፈው። በዚህ ዘመን ጠጣ ብለ ቢራና ውስኪ መጠጣ ጥቶ ጥይት የሚጠጣ ፋኖ አለ? ለምን ጥይቱን ወደ ራሱ ከሚጠጣ ህዴ ሆዴ አብዱዘቀ አንተ ሀቀኛ ወፎፌ ነኝ ለመግቢያ ነው እያሟሟቅ ያለሁት። እና እስክንድር ነጋ በጣም በፋኖ ሲቀልድ ሰማውና የዘመኑ ምርጥ ቀልድ ብዬ መዘገብኩለት ማለት ነው። የዘመኑ ምርጥ ቀልድ። ይሄ ምርጥ ቀልድ ምንድን ነው ያለው? ፋኖ አለ ጦር ሜዳ ሲያጃጅላቸው እስክንድር ነጋም አራዳ ሆኖ
ፋኖን ሲያጃጅል ሰማውና አይ መኮንን ፋኖ ነኝ ብሎ ገብቶ ነበር አለ። አሁን እነ ዘመነ ካሴ ናቸው ጥይት የሚጠጡት። ወዳጄ የክልሉ ፕሬዝዳንት መሆን እንጂ የክልሉ ጸጥታ ቢሮ ኃላፊ መሆን እንጂ ጀነራልና ኮሎኔል ሆኖ ወይም ፓርላማ ለመግባት እንጂ እቅዱ ጥይት ለመጠጣት ጥይት የሚሸከም አንድም ኢትዮጵያዊ በዚህ ዘመነ መንግስት ከየትኛውም ብሔር የለም። ለሱ የሚታየው ለኔ የማይታየው አለ መላኩ ደናለ። እና ብልጥና አራዳ ሆኖ ፋኖ አንድ ጥይት ኪሱ ያስቀምጥና አለ አንድ ጥይት ኪሱ ያስቀምጥና ከዛ ጠላት ሊማርከው ሲል ይጠጣላል። ወዳጄ ይሄን ምክር ለራስ ማረግ ይቻላል ወይ ነው ጥያቄ። ይሄን ምክር እስክንድር ነጋ መካሪ ነው አይደለም? በቆሎጥ ነው ከፋኖ የሚያንሰው? በመላስ ነው ከፋኖ የሚያንሰው? ወይስ ፋኖ ሞቶ ተነስቶ ይጸርቃል የሚል መጽሐፍ ቅዱስ ላይ ተጽፏል? ሀገር ፍቅር ባንዲራ ተሸክሞ የሚሮጠው እስክንድር ነጋ ጥይት መጠጣት የሚያል ኦኔ ለፋኖ ከመከረ እሱ ጥይት የሚጠጣበት ቦታ ሄዶ ለምን አይጠጣም? እስኪ ጠይቁት። ይሄንን ቀልድ የዘመኑ ምርጥ ቀልድ ብላችሁ በወረቀታችሁ ላይ አስቀምጡ። ፋኖ እስከሚዋደቅ ይዋደቃል፣ ከተማረከ ይማረካል። ለምንድን ነው በራሱ ጥይት የሚጠጣው? እና አዲስ አበባ እኮ እኔ ያኔ ጅሎኜ የእስክንድር ነጋን አይነት ቂል ምክር ሰምቼ ኢትዮ ኤርትራ ጦርነት ላይ አልማረክም ብዬ ጥይት በጠጣ ኖሮ እስክንድር ነጋ መስፍን መሞቴን ያስታውሰኝ ነበር? መለስ ዜናዊ በወቅቱ መስፍን ፈይሳ የሚባል ጥይት ጠጣ ብሎ የሆነ ቀን ቤተሰቤን ይሸልም ወይም የሆነ ቴሌቪዥን ላይ ዜና ይሰራልኛል እንጂ ከዛ በኋላ ታስታውሰኛለ? ተማርኬ ኤርትራ አንድ አመት በመቆየቴ እግዚአብሔር ከዛ አውጥቶኝ አሁን ያንተን ተረት ተረት ስሰማ በኔ ሞት አንተ ባንዲራ ለብሰ መዞር ትፈልጋለ? ፋኖ አትሸወድ። ኢትዮጵያን የሚወርድ ባንዲራ ይሄ ልጅ አሁን በጣም ያቅራራ። በዚህ ወደ አጀንዳ ይገባሉ። ይሄ ልጅ አብይ አህመድን ታስሮ ጀግና መሆን ነው የሚፈልገው መሰለኝ። ታስሮም ነው የተፈታው መሰለኝ በይቀርታ። ይሄ ልጅ ቆላ ሳያችሁ፣ ይሄ ልጅ በጣም ወጣት ገና 30ዎቹ እድሜ ውስጥ ነው ያለው። ይሄ ፌስቡክ ላይ ቁጭ ብሎ ከሚበጠረቅ ሰው የሚወርቅበት ቦታ ክላሹን ይዞ ለምን አለደ? አብይ አህመድን እንደ ህፃን ልጅ ቁጭ ብሎ ከሚሳደብ ጀግና ልብ ካለው ታስሮ እስረኛ ሆኖ ወጥቶ ዘንድሮ መታሰር ኢትዮጵያ ውስጥ አብሶ የአማራ ፖለቲከኛ ሆነ አማራን እንወክላለሁ ብለህ መታሰር በኢትዮጵያ ውስጥ ሎተሪ እንደወጣለ ቁጠረው። ሎተሪ እንደወጣለ የሆነ ዘመን አማራን ገለ አስገድለ ምን ብለ ሰርቀ በልተ ጠጥተ ከዛ በኋላ የሆነ ቦታ ላይ ትጠብቅና ስለ አማራ ምናምን ብለ ርም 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 ታደርግና ፕሮፓጋንዳን ስትታሰር የገደልከው አማራ ጎፈንድሚ ከፍቶልህ ሀብታም ያደርጋል። ወደ ገደለው ርዕሴን ጥይቴን በዚሁ ላቀባብልና ልቀጥል። የዛሬ ፓርላማ በአብይ ዘመን የገባው ፓርላማ የሰው ፓርላማ ሆኖ አይቼዋለሁ። ክርስቲያን ታደለ እኔ ጀግና ብየዋለሁ በፓርላማ እየበሉት የጋን ወንድም እንዳይባል ብሩን በየወሩ 15,000 ነው 20,000 የኢትዮጵያ ብር ነው ፓርላማዎች የሚበሉት። አሁን ቆንጆ ቤት መብራት ምናምን ምናምን የተሟላለ ቤት ተሰጥቶት አዲስ አበባ ዱቅ ብሎ እየበሉ እየጠጡ ዝም የጋን ወንድም እንዳይባል ቆንጆ ጥያቄ ጠየቀ። ግን ጥያቄውን የጠየቀው ህገ መንግስቱ ይከበር ነበር።
ህገ መንግስት ይከበር፣ የህግ በላይነት ይከበር የሚል ነበር። ክርስቲያን ታደለ ግን የኢትዮጵያ ህግ አይገዛኝም ከሚሉ ቁጥር አንድ ህግ የለም ኢትዮጵያ ውስጥ ብሎ ከሚያምኑት ነምበር ዋን በኢትዮጵያ ህግ አልገዛም የሚል ሰው ነው። በኢትዮጵያ ህግ አልገዛም፣ የኢትዮጵያ ህጎች እኔን አይወክሉኝም ብሎ ሽንጡን ገትሮ የሚከራከር ሰው እንዴት አቦ ስብሐትን ለምን ፈታህ ብሎ ጠቅላይ ሚኒስትሩን ህገ መንግስት እየጠቀሰ ያፋጥጠዋል ብዬ ጉርጃ ክርስቲያን ታደለ አልኩኝ። ለምን እየበላ ዝም የጋን ወንድም የሚለው ዘፈን እንዳይደርስብህ ስለምትፈልግ ማለት ነው። ግን ፓርላማው ልክ የዱሮ የገዳ ስርዓት አባቶች የመናገር መብት፣ የሀሳብን በነፃነት የመናገር ድምፅ፣ የገዳ ስርዓት ቅድመ የፖለቲካ የዜጎች የመናገር መብት፣ የእኩልነት መብት፣ ፓርላመንት ህጋዊ የሚተኛው ፓርላማ ሰው ሰው የሚሸትበት ፓርላማ ማየታችን አንዱ የዲሞክራሲ ጅምር ንቅናቄ መሆኑን ማመስገን አለብህ። እንዴ ዛሬ እኮ መለስ ዜናዊ ፓርላማ ውስጥ ገብቶ ወራዳ እያለ ቢሰድብህ ዝም ብለህ ነው የምትቀመጠው? አብይ አህመድ መልስ መስጠት አቃተው፣ አብይ አህመድ ምናምን አለ፣ ስለ ልብሱ አስተዋወቀ፣ ራሱን ካበተ፣ እንዲህ አለ፣ ምን አለ፣ ምን አለ የምትለው ራሱ እኮ ዲሞክራሲ ነው። በመለስ ዜናዊ አዲስ አበባ ውስጥ ቁጭ ብለህ እችን ቃል ብትናገር ምላስን ይቆርጠና ጌታቸው አሰፋ ዋጣት ነበር የሚለ። ይህ አንዱ የዲሞክራሲ ጅምር አይደለም ወዳጆች? አይደለም ወይ ነው? እውነት ለመነጋገር ማን ነው አሁን እኮ የአማራ ፖለቲከኛ እሊቶች አንዳንዱ መለስ ዜናዊ ማረን ብለዋል እኮ። እያየናቸው ነው፣ ምረት እየለመኑ ነው እኮ። አብቹ ያስርና ሆዱ አይጨክንም፣ በሳምንቱ ፍቷቸው ይላል። ለማስደንገጥ ያስርና ታስሮ ሲፈቱ ደግሞ ብር ካልተዋጣላቸው ድጋሜ ለመታሰር ጠቅላይ ሚኒስቴሩን ስብዕና እንደ ግለሰብ የሀገር መሪ ካንቋሸሽክ ኢትዮጵያ ነው የምታንቋሽሽው። ኢትዮጵያ ሀገር መሪ ነውና ጠቅላይ ሚኒስቴሩ የሚከበሩት በግላቸው ሳይሆን ኢትዮጵያን ወክሎ የተቀመጡ መሪ ኢትዮጵያን እወዳለሁ የሚል ሰው የመሪውን ስብዕና የግል ስብዕናውን እየነካ ኢትዮጵያ ውስጥ ቁጭ ብሎ መናገር ይሄ ያራ ዲሞክራሲ አይደለም? ጠግቦ ያራ ዲሞክራሲ በጣም ጠግረ ዲሞክራሲ የሚባል ሞልቶ በአፍንጫ የወጣ አሜሪካ ውስጥ እንኳን እንደዚህ የሚደረግ አይመስለኝም። እንኳን ዲሞክራሲን መጀመር ፕራክቲስ እያደረግንባት ያለችው ሀገር ከዲክታተር መንግስት ውስጥ በአንድ የዲሞክራሲን ጠግበ በአፍንጫ ሲያስነጥስ ማየት ጥጋብም ራብም የማንችል ማህበረሰብ መሆኑን በደንብ መገንዘብ ይቻላል። እውነት ለመናገር እውነት ለመናገር ህገ መንግስት አይገዛኝም መፍረስ አለበት እያለ እያቅራራ አብይን ለመክሰስ ሲፈልግ ህገ መንግስት አንቀጽ አውጥቶ ያነብላል። የማታምንበትን ህገ መንግስት ለምን አይከበርም ብለህ ማልቀስ ለአንተ የሚሆነውን ትበላለህ። ለሰው የማይሆነውን ነገር ግን ለአንተ የማይሆን ነገር በሙሉ ጋርቤጅ ነው ጣሉት ብለህ ስትሰብክ እንዴት ሊሆን ይችላል? ሊሆን አይችልም። ቲንክ አርጉ ይላል ማሜ ማሜ። አምስት ልጆች ሚስት አግብቶ የኦሮሞ ሴቶችን ጨረሰ። የአዲስ አበባ የፍንፍኔ ተወካይ ማን ነው? እሱም እኮ ምን ብሎ መጡ? አቤት አቤት አቤት! የኢትዮጵያ ፖለቲካ የኢሬቻ ቦታ ነው መስቀል አደባባይ። ከዚህ ዘመነ መንግስት ሰነድና ታሪካዊ ቦታ ታይቶ እንዲከበርልን እንጠይቃለን ብሎ የቱለማ የአባገዳዎች የኢሬቻ ባለቤቶች መስቀል አደባባይን ኮምፕሌን አቀረቡ አሉና ሲመጣ ማሜ ማሜ ተዛ ላይ ማለት ነው። ወደ ገደለው ልመለስ።
ይሄኛው ልጅ መለስ ዜናዊ ያላፈቀው መሰላችሁ? መለስ ዜናዊ ያላፈቀው ይሄ ጥርንብል የሚያህል ወጣት ፌስቡክ ላይ ቁጭ ብሎ አብይ አህመድ ተራ ምናምን ብሎ አንድ የአገር ጠቅላይ ሚኒስትር አብይን ለመሳደብ አይመስለኝም። ለኦሮሞ ያለው ጥላቻ ከውስጡ የገነፈለ ሲወጣ ይታያል። አብይን አይደለም የጠላው፣ ለኦሮሞ ህዝብ ያለው ጥላቻው እያለ እየተንተከተከ ከውስጡ ሲወጣ ይሄ ለራስ ራሱ በሽታ ነው የሚሆነው። ጤነኛ ልትሆን አችልም። አስሩም እንግዲህ ታስረ ሀብታም ለመሆን ከሆነ ይሄ የተነቃበት ነው። አብቹ ነቅቷል። እና አስቴር በጣኔ የሚሳደቡ ፍንፍኔ ውስጥ አዲስ አበባ ውስጥ ቁጭ ብሎ ታስሮ ጎፈንድሚ እንዲሰበሰብላቸው ነው። በቃ ይሄ አሁን ሄሮ ትባላለ። በቃ ትታሰራለ፣ በሆነ መንገድ ወደ ውጭ ትመጣና እንደነ ሀብታሙ አያሌ እስር ቤት በነበርን ጊዜ የእስር ቤት ታሪክን እየተነተንክ እዚህ ደግሞ ፖለቲካ ተንታኝ ሆነ ትቀመጣለ። እዚህ ስትመጣ ማለት ይሄንን የሚመኝ ከዲክታተር መንግስት በአንዴ ዲሞክራሲ በአፍንጫው የፈሰሰው ፖለቲከኛ እንዴት ሊሆን ይችላል? በጣም ግርምት እኮ ይገርማል። የኢትዮጵያ ህዝብ ወዳጄ፣ ጥጋቡንም መልክ ራቡንም ቻል ማድረግ አስፈላጊ ነው። ጥጋቡንም በልክ ራቡንም ቻል ማድረግ አስፈላጊ ነው። የተመጣጠነ ራብ የተመጣጠነ ጥጋብ ካሌለ ሊሆን የሚችለው ሀገር ወደ መጥፎ አደጋ ውስጥ ትገባለች። ጠቅላይ ሚኒስቴሩ ተጽፎላቸው ነው የሚቀርብላቸው። ክርስቲያን ታደለ አሁን ለክርስቲያን ታደለ አብይ አህመድ ይሄን ጥያቄ ብቻ ጠይቀኝ ብሎ እንደመለስ ዜናዊ ይሄ ጥያቄ ተቀባይነት የለውም፣ ይሄ ጥያቄ አታንሱን ተብሎ ተከልክሎ ነው ክርስቲያን ታደለ እዛ ቁጭ ብሎ የአብይ ወዳጅ ሆኖ ነው የጠየቀው? ወይስ ክርስቲያን ታደለ ራሱን ሆኖ ነው ፓርላማ ውስጥ የጠየቀው? እስኪ መልሱልኝ። አሁን አቃቀር ስታወጡ ነበረ፣ ነገ ፓርላማው ላይ አብይ አህመድ የሚፈልጋቸውን ጥያቄዎች ብቻ ሰብስቦ መጥቶ ራሱን አሞካሽቶ ጀግንነቱን ገልጾ ምናምን ብሎ ወዳጄ አንድ ቃል አንስቶ ነበረ ጠቅላይ ሚኒስትሩ። ወደ ውጊያ ቦታ ሳልሄድ በሚዲያ ያልተገለጸው እዚህ በዚህ ያደረግነው ውይይት በጣም ጠቃሚ ምክር ነበረ ብሎ ነበር ጠቅላይ ሚኒስትሩ። እናንተ በቴሌቪዥን ያላያችሁ ሹክሹክታ አውጥቶ ያልነገራችሁ ከፓርላማው ጋር ውይይት ያደረጉ ነበር ማለት ነው ጠቅላይ ሚኒስትሩ በዚህ ራሳቸው ብቻ ናቸው አገር የሚገዙት፣ ራሳቸው ብቻ ነው የሚወጥኑት። አዎ ለራሳቸው ሊሞቱ ሄዱ። እንዴት እሱ ብቻ ሊሞት ሄደ? እኔስ ለምን መሞት አልሄድኩም አላልክም? የሞት ቀን ሀገር ውሳኔ ግን እሱ ብቻ እንዴት ይወስናል ብለ እምብር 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 ከምትል ለሀገር ለመሞት ሬንጀሩን ለብሶ ወደ ግንባር ሲሄድ አንተ መቼ ሄድክ? ይህን ጥያቄ መመለስ ትችላለህ? ሀገር ለአንተም ሀገር ለሱም እኩል ናት። እሱ የአንድ ኢትዮጵያ ጠቅላይ ሚኒስቴር ነው። የማይገባው የማይመለከተው ቦታ ፓርላማ ላይ ወንበሬ ላይ ቁጭ ብዬ አገር አልመራም፣ አገር እየፈረሰች ሄጄማ እሞትላታለሁ ብሎ ጀነራል አበባው ታደሰ በዲሽቃና በብሬን ርቀት ውስጥ ነበሩ ጠቅላይ ሚኒስቴሩ። ማን ያደርጋል ኢትዮጵያ ውስጥ እንደዚህ አይነት ሚኒስቴር ብሎ የአማራው ክልል ጀነራል ብርሃኑ ጁላ ቢመሰክርለን ኖሮ ኦሮሙማ ድጋፍ ነው ትሉት ይሆናል። ጀነራል አበባው ታደሰ ኢንተርቪ ሲደረግ ማንም ማረገው ጠቅላይ ሚኒስቴሩ በብሬንና በዲሽቃ ርቀት ውስጥ ግንባር ነበሩ አሉ። ለሀገር ሊሞቱ ሲሄዱ ለምን እሳቸው ብቻ ይሞታሉ? ደመቀ መኮንን ለምን ሄዶ አይሞትም? እኔ ለምን እጄ አልሞትም ለምን አላልክም? ሀገር ውሳኔ ሲወስን ብቻቸውን ነው የሀገሪቷን የሚመሯት ብለ ስትበጠረቅ ለሀገር ሊሞት ሲል እንዴት ብቻውን ሊሞት ይሄዳል? እኔስ ብለ መቼ ወደ ግንባር ሄድክ? ምድረ ዱኩማ አም ሶሪ። መሳደቤ ልክ ነው ልክ አይደለም? አንዳንድ ጊዜ ያው
ያመልጣቸዋል እና አፉን በሉ አፉን በሉ ያናድዳሉ በሽቀጥ ያረጋሉ እኮ ያ በ ይሄ በሰጠኝ የሚለው እንትን ይሰማል እንዴ ወዳጄ አንዳንድ ጊዜ ጠቅላይ ሚኒስቴሩን ጥፋት እንደ መሪ ሲያጠፉ ሲወቀሱ ደስ ይለኛል እንደ መሪ ሳይሆን ጥፋት ነው ብሎ የሚወቅሱት አልቃሾቹ ኦሮሞማ የሚለው ኢጎ በጭንቅላታቸው ተከስቶ ስለተቀመጠ ብቻ ነው ይሄን ደግሞ እያየን እየሰማን እየተመለከትን እየታዘብን ዝም አንልም እ በሚገባችሁ ቋንቋ በሚገባችሁ ንግግር ጠቅ ጠቅ አርገን ረገኝ የሚለውን አማርኛ ሳንቀይጥ ትክክለኛ በኢትዮጵያዊ ሆነው አማርኛ ሐሳባችንን በሚገባችሁ እንግታችኋለን ሰው የኢትዮጵያ ፓርላማ ሰው የሸተተበት ከዚህ በላይ የዲሞክራሲ ጅምር ከለ ተመጣጣ ዲሞክራሲ በአንድ ቀን ተወልዶ በአንድ ቀን አሜሪካ ተሆነ አሜሪካ ዛሬ የደረሰችበት የዲሞክራሲ ስርዓት እኛ ትናንት በሶስት አመት በመለስ ዜናዊ ዘመን ምላስን እየቆረጡ ቀመሳት ብሎ በአዋዜ ሲያበሉ የቆዩ ዘመን ዝም ብለ ዝም አለኝ እንደፈለኩ ላውላ ላስታውክ ስትል አይከብድም አይደብርም ትንሽ አይሰቀጥጥም ለሶስት አመት በፈልጥቆ መለስ ዜናዊን መናገር አዲስ አበባ ውስጥ እንደዚህ ስበናው ነበር ተናገር ምላስን ቆርጡና በአዋዜ አጥቀሰው ብላት ይሉሃል ይሄ ተረሳ ወይስ ሾርት ሜሞሪ ነው ያላችሁ የተደረገባችሁ ነገር እምትረሱ ሾርት ሜሞሪ ነው እንዴ ቁስላችሁን ራሱ እንዴት ትረሳላችሁ እንዴ አንዳንዶቻችሁ እኮ መለስ ዜናዊን አፈቀኝ አላችሁ እውነት ነው ሁሉ ጊዜ መቀጥቀጥ የለመደች አያ ሳትገረፍ መሄድ አትወድም ይባላል ውሽ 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 ያለክ ለምዳለች አያዋ ወገባውና ሁሉ ጊዜ ካልተቀጠቀጠች መሄድ አትችልም ስለዚህ ዱላይና ፍቃታል ማለት ነው ሁሌ እየተረንረተች እየተነረተች መሄድ የለመደች አያ ዱላ ከላዋላ ሲቆም ባለቤቱ ትቶኛል ብላ ትቆማለች ዝም ብላ ስለዚህ ቀጤ ተብላ ቀጥቀጣት ስትመጣ ጭነቷን ይዛ ዘረቅ እያረገች ትነካዋለች ማለት ነው እናንተም የሚቀጠቅጣችሁ እንደ አህያ የናፈቃችሁ ከሆነ ሀብቹ ያደገው በገዳ ስርዓት ነው ተናግሮ ትክክለኛ የፓርላማ ልምድ ሰው የሸተተው ፓርላማ የአንድ ፓርቲ አባላት በሙሉ መለስ ዜናዊ ወራዳ ሲል ወራዳ ለማታይ መንግስት ምላታዊ መንግስት በዘመ አመናምን የሚል ካድሬና ፖለቲከኛ ለ27 አመት አሜን ሃሌሉያ በሰማይ የምትኖር መለስ ዜናዊ በመድረም ላንተ ይሁን ጉልበት ብለ ስትጸልይለት ኖረ መለስ ዜናዊ ቢናፍቀ አያነት ስለላለቀቀ ነው እየተገረፍ ውሽ እየተባልክ መቀጠል ለምደ ነው ይሄ ጥሪም ቢሎ ስልጅ አሁን በመለስ ዜናዊ ይሄ አብይ አህመድ ሲተች ነበር በቃ ልክ እጻን ልጅ የፈታት ምስቱን እንኳን ያከብራል እንኳን የኢትዮጵያ ጠቅላይ ሚኒስቴር የተባለው መሪ በዚህ ልክ አዲስ አበባ ውስጥ ቁጭ ብሎ መናገር በዘመኑ እንግዲህ ያማራ አክቲቪስትና ፖለቲከኛ ሲታሰሩ ሎተሪ እንደወጣላቸው ስለሚቆጥሩ ያው ከእስር ቤት ሲወጣ ታስሮ ተጎርቶ ምናምን ተብሎ ብር ይለቀመለታል ከዛ ህይወቱን ያሻሽልና እንደ ክርስቲያን ታደለ አማራው ተራራው ትልና ለከ ፓርላማ ስትገባ ወይም እንደ በለጠ ሞላ ምናምን ሚኒስቴር አፍላ ሲደረግል ምንድን ያለው ለአማራ ፖለቲከኛ ስልጣን መስጠት ሰሊጡን ማሽላውን እጡን በልተው እንደጨረሱት ኢትዮጵያን ሊበሉ ይችላሉ ይሄንን ያለው ሀብታሙ አያሌ ነው እንዲህ አይነት ሌባ ፖለቲከኛ አለባት የአማራ ክልል ፖለቲከኞች ክርስቲያን ታደለ መጣ ዘመነ ካሴ መጣ ማንጣሴ መጣ ሆዳም ነው አገር ይሸጣል ይሄንን ያልኩት ነው ያለው ሀብታሙ አያሌ ነው ሰነድ እየቆጠው ሰነድ እየቆጠው ስለዚህ ኢትዮጵያን ለመሸጥ ነው ወደ ስልጣን የምትመጡት ሌብነት ይቁጥር አንድ የአማራ ፖለቲከኛ ውስጥ ነው ያለው በቀለን ቀየርኮ ግርገጤን ቀየርኮ ዘርብጤን ቀየርኮ ሌብነት ባህላችሁ ከሆነ ተሰርቃለ የአማራ ፖለቲከኛ
ይሄንን ያልኩት እኔ አይደለሁ ራሱ የአማራ መርቱ ተቆርቋሪ ነኝ ያለው ጥጡን ወጥፈ ዘንጋዳውን በልተ ማሽ ሰሊጡን ጠጠጠ ሆድ ሞልቷል ያክሳ ያለ አፍታሙ ያለ ስለዚህ መታለክሰው በሙሉ አረ ድምጼ እኮ ይሁን ምን ላርግ በእውነቱ ድምጼ እኮ የሚጮህ በቅቤ ለጋ ነው ያደግኩት ዘንጋዳ እና ሰሊጥ ምንድነው ማሽን ላይ የበላው አይደለም ያደግኩት እኔ የሸዋ ቅቤ እያልኩ በለጋ እንደዛ ነው ያደግኩት እስኪ ቮሊዩም ልቀነስ እንዴ እስኪ አሁን በዚህ መልክ እሰማለሁ እስኪ ድምጼን ቀንሻለሁ ለመሞከር ድምጼ ይሰማ እ ስለዚህ የአማራ ፖለቲከኛ ደመቀና ውርደ ዘመነ ካሴን ብታመጣ ሌባ ነው በቃ ሌብነት አገር ትሸጣላችሁ ወደ ስልጣን መምጣት አስፈልግም አብቹ እስቲ አንድ ሰው ወደ ስልጣን ከመጣ አብይ አመድን በሙስና የጠረጠረው ወይም የነካ ነገር ካለ እስኪ ሀበሉና እዚህ ቦታ ጠቁሙ ያላ የራሱንም ማግኔት የሚችለውንም መጻፍ ሸጦ ምንንም ለህዝብ ነው ሲያረግ የነበረው ስለዚህ ለብነት የለመዳችሁ ለህዝብ መብት እንታገላለን ብላችሁ ጮአችሁ ህዝብ አስጨርሳችሁ በአፋችሁ ላይ የምትበሉትን ሲያረጉላችሁ ፓርላማ ውስጥ ቁጭ ብላችሁ በምትክዱት ህገ መንግስት አብይ ስትከሱ ማለት ከዚህ በላይ ክደት አለ ከዳታ አለ ወይ ነው በካዳችሁት ህገ መንግስት ይፍረስ በሚትሉ ህገ መንግስት አንቀበልም በሚለው ህገ መንግስት ተጥሶ አቦይ ስባት ነጋ ተፈታ ብለ እንዴት ትጠይቃለህ አቦይ ስባት የፈታው ህገ መንግስት ወንጀል ነው ብለ ህገ መንግስቱ ከተቀበልክ ለባንድራው ህገ መንግስት ላይ የተጻፈውንም አከብራለሁ ብለ ታገል መጀመር ያኔ ለህገ መንግስት ተጥሷል ብለ ጠቅላይ ሚኒስቴሩን የመክሰስ ሞራል እና ለእልና በቅሪላል ማለት ነው ወዳጅ ላንተ ሲሆን ህገ መንግስት መጻፍ ቅዱስ ነው ባንተ ማትፈልገው ከሆነ ይሄ ህገ መንግስት ተቀዶ ትራሽ ውስጥ መጣል አለበት ብለ ስታለክስ ሁለት መላስ ነው እንዴ ዋጥከው አንደኛው ላንተ በጎ የሚናገር ለሌላው ማይሰራ ምላስ እንዴት ሊሆን ይችላል ስለዚህ ፓርላማው ትክክለኛ ሰው የሸተተበት ፓርላማ ምንም ተናገሩ ምንም ተበጥረቁ ፓርላማው ሰው ሸጥቷል ይሄ ነበር የሚናፍቀን በሌላ አገር ፓርላማ አባላቶች የፈለጋቸውን የህዝብን ድምጽ ተመለሰም አልተወለሰም መናገር መቻላችሁ ይሄ አባገዳ ስርዓት አብይ አህመድ በለመደው ባህል እያስፋፋ ነው ሁለተኛ ታስራችሁ ጀግና ለመሆናት ሞክሩ እንደ መለስ ዜናዊ እንደ አህያ ካልተቀጠቀጥን መሪ አንፈልግም አትበሉ ዲአያቱ ነው መለስ ዜናዊ እንዳያ ነበር በትናገር ምላስን ቆርጦ በአዋዝ ያጥቅሶ ያጎርስ ነበር አዲስ አበባ ውስጥ ቁጭ ብለ አንድ የኢትዮጵያ ጠቅላይ ሚኒስቴር የሀገር መሪ እንደ ተራ ጓደኛ እኔን እንኳን እንደዛ በሰርበኝ ይከብደኛል እንኳን የኢትዮጵያ ጠቅላይ ሚኒስቴር ምክንያቱም ወንበሩን ነው ማክበር ያለበት የተቀመጠባት ቦታ እናንተ ታስራችሁ ጀግና ለመሆን እኛ አብይ አህመድ ግዴታ እናንተን እየጎተተ ማሰር አለበት እናንተ እንዳህያ መለስ ዜናዊ ካላ እየገረፈ እንዳህያ ካልነዳችሁ መለሴን አፈቃችሁ ማህበረሰብ ካላችሁ አም ሶሪ በጣም ያሳዝናል እኛ አብቹ በዱላ እየመጣ የምትሄድ አህያ አይፈልግም ራሷ ተጭናለች ዝም ብላ የምታራግፍ ቦታ ዱላ ሳይከተላት መሄድ እንዳለባት ነው አብቹ የሚያምነው ተሸክማም እንደገና ዱላም ተመጣ ለምን
እንደዛ ነው የምትፈልጉት? እንደዛ እንደዛ ነው የምትፈልጉት? አያነት ሁለት ጥፋት አንድ ተጨክማችሁ ካልተቀጠቀጣችሁ መሄድ ማትፈልጉ የመለስ ዜናዊ ዱላ የለመዳችሁ አብቹ ደግሞ ዱላ አይችልም። ታዲያ ኢየሱስ ጌታ ብሎ ያደገ ሰው ነው። በዚህ ተመለሱና የቤተ ክርስቲያን ቁማርተኞች ኢድን ሙስሊሞች ጋር ኢትዮጵያ ውስጥ አክብሩ። 50% ኢትዮጵያ ሙስሊም ነው፣ ጨዋ ሙስሊም አላህን የሚፈራ ብሎ ለሙስሊም ወዳጆቹ ለሙስሊም ቤተሰቦቹ ድጋፍ ስለሰጠ ኦርቶዶክስ ጠል ነው የሚል ለቅሶ ስታመጣ ደርታ አይነን መስቀል ተሸክሞ ሰይጣን አይቻላቅም ብዬ ነው የምናገረው። መስቀል ተሸክሞ ሰይጣን ሰው ጠል የሆነ ሰይጣን አባቶቻችን ቅድመ አያቶቻችን ብላችሁ የምትፎክሩባቸው በቅድመ አያቶቻችሁ ላይ ተተክላችሁ የቀረ ጭንቅላት ቆሞ ጭንቀር ጭንቅላት የራስን ታሪክ መስራት ሳትችል ሐውልት ስር ቆመ ፖለቲካ መስራት የምትፈልግ ዱኩማን አስተሳሰብ። አባቶቻችን ግን በዓለም ላይ ሙስሊም ሲባረር ዌልካም ብሎ ነው የተቀበሉት። በታሪክ አምናለሁ ታሪክ እንዳይፈርስ ታሪክ እንዳይነካ እያሉ እዚህ ጋር ጠቅላይ ሚኒስቴሩ ሙስሊሞችን አክብሮ ኢድን በጋራ ክርስቲያኑም አንድ ላይ አክብሮ ሲባል ኦርቶዶክስ ጠልነቱ ብለህ ስትንበጠረቅ ሳይ ቤተ ክርስቲያን ውስጥ ቁጭ ብለህ መስቀል ስር ተቀምጠ ሆዳምነት እንጂ የሚታየኝ እውነት የኦርቶዶክስ ልጅ ነህ ብዬ ላምንህ አልችልም። መስቀልን ከላይ ላይ ተቀብዬ በሽመል አናትን ብዬ ነው ከቤተ ክርስቲያን ማባረር እንዳበደች ውሻ። ምክንያቱም ለሌባ መስቀል ተሸክሞ ለሚሰርቅ መዳንቱ ተበልጻው ሽመል ነው። እኔ ማቀው ማለት ነው ያብና ጴጥሮስ ልጅ ዛቤል መስቀልን ተቀብዬ ጸበልሳውን ምረጭ በሽመል እንዳበደች ውሻ የጠረሙ መጥረግ ነው። እናንተ መስቀል ተሸክሞ ሌባ አጭበርባሪ ካድሬ ስለ ሙስሊምና ወዳጆች ወንድሞቻችን ኢድ አብሮ አክብሩ 50% ነው ኢትዮጵያ ሙስሊም ቢል ቁጥር ኦርቶዶክስን እንደጣላ አድርገ ታቀርባለ? እስኪ በምን መለኪያ የሌላ ሃይማኖት ጣል ይሆናችሁ? እኛ ካልኖርን ሌላ ይጥፋ የምትሉ ዱቁማኖች እናንተ ኦርቶዶክስን ልትሆኑ አትችሉም። ሌባ ታቦት ሻጭና ንዋዘ ቅዱሳታን እየሸጣችሁ የምታጭበረብሩ የቤተ ክርስቲያኑስ ቁማርተኞች እናንተም ጸረ ኢትዮጵያዊ ናችሁ። ሃይማኖታችንን የምታንቆሽሹ ሌቦች ዱሮንም እግዚአብሔርን የሚደፍሮ የተጠጋው እኮ ነው። እኛ በሩቅ ያለ ነው ጥቁሪውን ነጫሪውን አናቅም የአዋቀ ጉራቻ ብለን አምነን ነው የምንኖረው። እናንተ ወደ ቤተ ክርስቲያን ተጠግታችሁ እውቀት አለን የምትሉ ቤተ ክርስቲያን ምርምር ውስጥ ትገባላችሁ። ኢየሱስ ክርስቶስ አይኑ ይታያል ምናምን እስኪ ጥቁር ነው ምናምን እጁ ብብታለው ምናምን ምናምን ብላችሁ ከማመን ወደ መፈተሽ የምትገቡ እናንተ አይነት ዱቁማን ደብተራ ነው። ሌባ ድግምት እየሰራ የሰው ምስት የምትወስድ ድግምት እየሰራ የሰው ኪስ የምትሰርቅ ሌባ አደንዝዝ አፈዝዝ የምትሰራ ሰይጣን ቤተክርስቲያን ውስጥ ያለ እኮ ነው። አባባ ግርማ የሚያስወጣው እኮ ቤተክርስቲያን ውስጥ ያለ ደብተራ የሚተት ድግምት ነው እንትን ነው የሚሉት እኮ ደብተራዎች የሚጽፉትን የጥንቆላ ጽሁፍ እኮ ነው። ራሳቸው ቤተክርስቲያን የሚውሉ የሚያጥሩ ስለ ቤተክርስቲያን ሰው ላይ አፈዝዝ አደንግዝ ምናምን የሚሰሩ ሌቦች የቤተክርስቲያን ተቆርቋሪ ሆኖ በስመ አብ በወልድ አሐዱ አምላክ አሚን ይልና እመቤተ ድንግል ትስጥ ይላል። ይሄ ሞኝ ምእመና እሱ የማጭበርበሪያ ቃል ነው የሚያማትበው። ማርያምን የሚጠራው ማርያም መፈጠሯን ማያውቃትም። ማርያምን የሚያምኑ ሰዎች ላይ ድግምት እየሰራ ኑሯቸውን እንዲበጠበጡ ባልምስትን እንዲጠላ ሀብት እንዲባክን ለአንዱ አንዱ ላይ መተት የሚሰራ ሌባ እኮ ነው ቤተክርስቲያን ውስጥ ያለ። እነዚህም በመስቀል ሳይሆን በጸበል ሳይሆን በሽመል ነው እየቀጠቀጡ ማውጣት። አሁን እሱን የሚሰራው ቄሮ ነው የማደራጀው ኦርቶዶክስ ውስጥ ነው በደንብ ነው ማደራጀው። ይሄ ሸዋ ኦሮሞ በደንብ በቃ መስቀል ስር የተደበቁ
በጠበል የማይወጡትን በሽመል እየቀጠቀጠ ከቤተክርስቲያን ማባረር የግድ ነው። ደብተራ መንፈስ ነው። የደብተራ መንፈስ ይባላል ሰማችሁ? ድግምት ነው እንትን ነው ምናምን መተት ነው ምናምን እያለ አባባ ግርማ ቀን ከሌሊት የሚያስጨዋቸው እኮ እነሱ የሰሩትን እንትን እኮ ነው። አባባ ግርማን ጠይቁት። መተት በምንድን ነው የሚሰራው? በደብተራዎች ነው የሚሰራው። ለአባባ ግርማ እንኳን ስራ ሰጡ። በቃ ቀን ከሌሊት እነሱ የመተቱትን ነው ሲያስጨው የሚሉ አባባ ግርማ ተቸገርን እኮ ተቸገርን። እኔ በዚህ አጋጣሚ ሀብታሙ አያሌ ላመሰግን እንፈልጋለሁ። ይህ ምስጋና ሀብትዬ በጣም ነው የማመሰግን። የአማራ ፖለቲከኞች ጥጥና ማሽላና ዘንጋዳ የጠጡ የበሉ ኢትዮጵያን እንዳይሸጡ በደንብ ታገላቸው። ማንም የአማራ ፖለቲከኛ ኢትዮጵያ መሪ ከሆነ ጥጧን ከጠጣ ጥጧን ከጠቀጠቀ ዘንጋዳውን ከዋጠ ሰሊጡን ከጠጣ ኢትዮጵያ ስልጣን ብትሰጠው ምን ሊያረጋት እንደሚችል ሁ ኦሮሙማ ይሻላል። በደንብ አጨብጭበ ደግፍ ወዳጅ። ሀገርን ትወዳለ? ማሽላና ጥጡን ጠቅጥቆ ሰሊጡን በላው የጠጣ 80 ሚሊዮን ተከፋፍሎ አገር ጥሎ ሊሸሽ ያለ የአማራ ባለስልጣን አለ ካልከኝ፣ አንድም የአማራ ባለስልጣን ኢትዮጵያን እንዲመራ ኢትዮጵያኖች ልትፈቅዱ አይገባም። ምክንያቱም ሌብነታቸውን የነገሩ ራሳቸው የአማራ አክቲቪና ፖለቲከኛ ነው። ዘመነ ካሴንም አመጣ። ዘመነ ካሴ ከዚህ የተለየ አስተሳሰብ አይደለም ያላቸው፣ ለሆዳቸው ነው የሚያስቀድሙት ብለው ነግረውናል። ስለዚህ ሀብታሙ ታንኪው ጂሰስ። አንዳንድ ጊዜ እኮ እውነት ያስለፈልፋል። ስለምትለፈልፍ ደስ ይለኛል። እውነት ትናገራለህ። አንዳንድ ጊዜ አንተ የአማራ ብልጽግና ካድሬ የጠላ መስሎሃል እንጂ የነገርከን የአማራ ፖለቲከኛ በሙሉ ከመጣ አገር ይሸጣል እያልከን ነው። መስፍኔ ተረጋጋ። እንዴት ተረጋጋለሁ? እንዳንረጋጋ እኮ እሳት እየለኮሱብን እንዴት ዝም እንበል? እንዴት ዝም እንበል እንዴ? ኦሮሙማ ስልጣን ነው የሚፈልገው ብሎ እየነገሩን ነው። ኦሮሙማ ሀገር ምናምን እያሉን ነው። የአማራ ፖለቲከኛ ግን ሰሊጡን፣ ጥጡን፣ ዘንጋዳውን ጠቅጥቆ 80 ሚሊዮን ብር ተከፋፍሎ ጠቅላይ ሚኒስቴሩ ኦሮሙማን ይዞ ወደ ምሽግ ሲሄድ እነሱ ሻንጣቸውን ይዞ ሊጠፉ እንደተዘጋጁ የነገረን የራሳቸው የአማራ መብት ተቆርቋሪ ነኝ የሚለው የ300 እየዬ ጋዜጠኛ ቤተክርስቲያን የከዳው ሌባው ሀብታሙ አያሌ በመለስ ዜናዊ ዘመነ መንግስት ተእስር ቤት እልም ብዬ ወጣው ብሎ አሁን ስለመለስ ጥሩነት አንዳንድ ጊዜ በጎን የሚነግሩን የበረከት ልጆች ናቸው እና ከነሱ ነው የሰማሁት እኔ። መስፍን ያለን እንዳትሉን፣ እኔ ሀብታሙ አያሌ የነገረንን እውነታ ነው። ማስረጃና መረጃ አለኝ አለ። ከማሰማ ራሱ ከአማራ ብልጽግና አንዱን አሞግሶ አንዱን የሚገሉበት የፖለቲካ ሲስተም ማለት ነው። የአማራ ፖለቲከኛ ምን ያደርጋሉ መሰለ? ይገሉ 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 ይገሉና ለመወደድ የራሳቸውን የአማራ ብልጽግና አጀንዳ እየመጣውልና አንዱን መጥቶ አንዱን ይነግስበታል። እንዲህ ነው ሲስተማቸው። ለምን ስርቆቱ አልደረሰኝም ነው እንጂ ስርቆቱ ቢደርሰው አጀንዳውን ይዞ አይወጣም፣ ዝም ነው የሚለው። ይሄ ማስረጃ ላረጋግጥላችሁ የምፈልገው እነ ክርስቲያን ታደለ እነ በለጠ ሞላ ምናምን የምታሉ አማራ አብን ካድሬዎች መጀመሪያ ዘመን ስልጣን ምንም ባላገኙ ጊዜ አማራው ተራራው ሲሉና ወጣቱን ወደ እሳት ሲገፉ የነበረ አፋቸው ላይ ሲጎርሱ ከረባታቸውንና ሱፋቸውን እያስተካከሉ የሚጥሏትን ህገ መንግስት እያከበሩ አገር እየመሩ ነው ያሉት።
ዛሬ አማራን ወክላለሁ ብለ ሚለፈልፈው ቢመጣም ዘሴም አይነ ብራንድ ነው። ስለዚህ አገር ሻጮች አገር እንድትመሩ አንፈቅድም ለማለት ነው በዚህ አጋጣሚ። ምክንያቱም አገር ትሸጣላችሁ ሳሊል ከተቀጠቃችሁ አማራን የማይወክል ስለና ስላላችሁ ለጊዜው አማራ ተወካይ ስለሌለው በቃ በኦሮሙማ አገር ትመራ ብለን ማረጋጋትኛ እንገደዳለን። ምክንያቱም የሰማነው ከእናንተ አፍ ነው። ከሳሽ እናንተ ተከሳሽ እናንተ መረጃው ጭውራዛችሁ። ሌባ ሲሰርቅ አይጣላም ሲከፋፈል ነው። መረጃውን አውጥቻለሁ ያለው የጸረሙስና አባል ድርሻዬ ስላልደረሰኝ ብሎ ለነሀብታሙ ወይም ለመንግስት መረጃ አወጣ እንጂ የድርሻውን አንድ 10 ሚሊዮን በአፉ ቢጎርስ ኖሮ አይናገርም። ይሄ ባህላቸው ነው። ካልጎረሱ ነው የሚጣሉት። ለምን እንዲያልክ ካልከኝ ተናንትና አማራን እንወክላለን ሲሉ ስልጣን ሲሰጣቸው እየበሉ እየጠጡ ዝም የጋኑ እንደም ብለው ዝም አሉ። ተዘፈነላቸው። ይዘፍናሉ ደግሞ የአማራ አዝማሪዎች በዚህ በሚያረጉ ነገር ራሳቸው በመሲንቆ ይነግራሉ። ስለዚህ አሁን ጠቅላይ ሚኒስቴሩን አቃቅር አውጥተ ምናምን ምናምን በምን ሞራልና በምን ስብና ካንተ በላይ ለፓርላማ አወያይቶ ለሀገር ሊሞት እንደሄደ ዛሬ ነግሯል። ጠቅላይ ሚኒስቴሩ የሚጠየቁትንና የሚመልሱት ሰማይና ምድር ነው ለምትሉት የምትጠይቁትን ስለማታውቁ የሚመለስላችሁንም አታውቁ። ችግሩ እሱ ነው። የሚጠይቅ የሚያጥሰው መልሱንም ያውቃል። የምትጠይቁት ራሱ ስለማይታወቅ ጠቅላይ ሚኒስቴሩ ራሱ የሚመልሰው ግራ ይገባዋል። ላበደ ማህበረሰብ የሚሰጠው ኪኒኒ ሊያድን ስለሚችል ይሞከርበታል ማለት ነው። የግድ ስለሆነ በዚህ መልክ ነው መታየት ያለበት። ይሄ ዘረኛ የአማራ ይሄ ዘረኛ አማራ አብይን ስለተቃወሙት አብዷል። አብይን የተቃወመ እኮ አማራ አላየውም። እኔ አብይን የተቃወመ አማራ አላየውም። አይ ለይ በእኔ ሪያሊቲው እኮ መነጋገር ስለሚያስፈልግ ነው እንዴ? አሁን ክርስቲያን ታደለ አሁን አብይን ተቃወመ? ህገ መንግስት ይከበር እኮ ነው ያለው ክርስቲያን ታደለ ህገ መንግስት ይከበር ነው ያለው። ህገ መንግስቱ አይገዛኝም የሚለው የአማራ ህዝብ ህገ መንግስቱ ይከበር ብሎ የሚጠይቀው ክርስቲያን ታደለ አብይ ነው የደገፈው አብይ ነው የተቃወመው? ህገ መንግስት አንቀጽን እየጠቀሰ ይዳኘኝ የሚል ሰው ህገ መንግስቷን ማክበር አለብህ ነው የአብይ አስተዳደር አይደለም? አማራ ህዝብ ደግሞ ይሄ ህገ መንግስት እኔ ባሌለውበት እኔን የማይወክለኝ ለእኔ የማይሆን ጸረ አማራ ነው ብሎ ለማፍረስ የሚታገል ነው የነ ክርስቲያን ታደለ የፖለቲካ ፍልስፍናና አቋም። ክርስቲያን ታደለ ግን ህገ መንግስት ተጥሷል አክብር እያለ ነው እኮ አብይን ሲጠይቅ የነበረው። የአብይ ደጋፊ እንጂ መቼ አብይን ተቃወመ? ክርስቲያን ታደለ መቼ ተቃወመ? ህገ መንግስቱ መሸረፍ መነካት የለበትም፣ ህገ መንግስት በህገ መንግስት ህግ ነው የሚሻሻለው የሚል ነው የአብይ አመለካከት ያላቸው ሰዎች። ክርስቲያን ታደለ እሱ ይከበር ነው ያለው። እና አቦ ስብሐት ነጋን የፈታችሁት ህገ መንግስት ጥሳችሁ ነው፣ ስለዚህ ህገ መንግስቱን አክብሩ ነው ያለው እንጂ መቼ ተቃወመው? እንዴት ነው? አረ ተው
እንዴ ህገ መንግስት ይከበር ያለ መር አማራን እኮ ነው ካዶ ክርስቲያን ታደለ የተሰለፈለትን የምታገልለትን አላማ እኮ ጥሶ ህገ መንግስት በህገ መንግስት መከበር አለበት አብይ አህመድ ህገ መንግስት ጥሳላ ያለ እኮ ሰው ነው ስለዚህ አብይ ህገ መንግስት አክብር ነው እኮ ነው የሚያልኩት እኔ ምን እንኳን ጀግና ክርስቲያን ታደለ ብየለጥፈዋለሁ ህገ መንግስት መከበር አለበት ህገ መንግስት በህግ ነው መሻር ያለበት ብዬ ነው ማምነው በፉቆራና በቆሮሮቶ በመሳራ ስለማይፈርስ ወያኔዎች የጻፉት ህገ መንግስት ነው አዎ የጻፋችሁት ህገ መንግስት አክብሩ ብለን አይደል የተዋጋናቸው ክርስቲያን ታደለ እኮ እሱን ያረጋግጠልን እንዴ አብይ መቼ ተቃውሞ ተቃውሞና ድጋፍ አታቁም እንዴ ኧረ በስመ አብ ለነገሩ መለስ ዜናዊ የናፈቃችሁ የአማራ ዘረኞች የተጫነች አያ ካልተቀጠቀጠች ጭነቷን ይዛ ማራገፋ ቦታ አትደርስም ይባላል። አያ ተጭና ዱላም ከላላይ ዞር እንድላት ፈልግም። እንደዛ አይነት አመለካከት ያላችሁ መለስ ዜናዊ ስለሚናፈቃችሁ ምንም ማረጋቻል። አብቹ ደግሞ መለስ ዜናዊ መሆን አይችልም። በገዳ ስርዓት አስተሳሰብ አይዲዮሎጂ የሚያድግ በመነጋገርና በመተማመን የሚከድ አያዋን ተጭናሻል ከመቀጠቀጠሽ ጭነቱን ይዘሽ ገበያ አራክፊ ብሎ አያዋን የማሳመን ችሎታ እንጂ ጭኗትን መልሶ ዱላ እየቀጠቀጣት መውሰድ ስለማይችል ጠቅላይ ሚኒስቴሩ በዚህ አይነት አስተሳሰብ ሊቃኝና ሊታይ ይገባል። ነገር ግን ጠቅላይ ሚኒስቴሩን እንደ ህፃን ወይም እንደ ተራ ሰው የምትሰልቡ ኢትዮጵያን ህዝብ አንድ ሰው ቦታው ነው የሚከበረው። የአሜሪካ ፕሬዝዳንት የሚከበረው ፕሬዝዳንቱ የአሜሪካ ህዝብ መሪ ስለሆነ እንጂ ሰውየውን አይደለም የሚያከብሩት። የአሜሪካ ፕሬዝዳንት ክብር የሚጠብቁት የአሜሪካ ዜጎች የነሱ ወንበር ስለሆነ ነው። ማንም እንጣ አንድ ጠቅላይ ሚኒስቴር እንደ ተራ ዱርዬ ያነሳ ስትሰድበው እንደ መለስ ዜናዊ መላስን እየቆረጠ በአዋዜ ያጠቀሰ ብላት የሚል መሪ የምትፈልግ ከሆነ ዲሞክራሲ በአንድ ጊዜ ከመሬት ተነስቶ የሚያስታውቅ አስተሳሰብ ካለ ጥጋቡንም ራቡንም ማችል ህዝብ መምራት ያስቸግራል። ይሄ እንኳን ለሰው ለፈጣሪ የሚያስቸግርን ህዝቦች ነው። ስንጠግም መከራ እግዚአብሔርን ለመራገጥ እንሮጣለን። ሲርበን ኩሽሽ ጠቅለል ብለን ጌታ ሆይ ለምን አታየንም ምን ሆነን ብቻ ብለን እናለቅሳለን። እንኳን ለሰው ለእግዚአብሔር የምናስቸግር ማህበረሰብ ዲሞክራት ትናንት እንዳህያ እየተረገጥክ መላስ እየተቆረጠ የምትጎርስ መለስ ዜናዊ ለመመረቅ ጌታቸው አሰፋን ማስፈቀድ እንዳለብህ እያወቅ ዛሬ አዲስ አበባ ውስጥ ቁጭ ብለህ ጠቅላይ ሚኒስቴሩን የመሪነት ክብሩን እንኳን እየነካ ስትሳደብ እቺ ውርንጭላውን ታስራ ለማ ልብ ካለው ግንባር ሄዶ ይዋጋ ነበር። የሱ ቢጤ ግንባር ሄዶ ነው የሚዋደቀው። እቺ ውርንጭላ ልጅ ላሳያችሁ። እቺ ውርንጭላ አሁን ጠቅላይ ሚኒስቴሩን እንዴት እንደምትተች ታስራ ለመሰለ የወጣችሁ የምንድነው እቺ እንደው ተራ ጓደኛን እንኳን ክብሩን እያከበርክ ልታወራ ይገባል። እንኳን የአገር መሪ ምንም ቢሆን መሪ ነው። በቃ መሪ ነው ወንበሯ ላይ ቁጭ ብሏል። ወንበር ላይ የተቀመጠውን መሪ እንደ ተራ ጓደኛ ሙልጭ አርጋ ስትሳደብ እንደ መለስ ዜናዊ መላስ እየቆረጠ በአዋዜ የሚያበላ መሪ ከፈለክ ዲሞክራሲ ሲሰጡ ማችልም ሲከለክሉ ማችልም። ስለዚህ አንተ አህያ ነህ። አህያ ተጭና ዱላን ካልተከተላት ሄዳ ሸክሙን ቦታው ላይ ዘብላ ከተጫነች ሄዳ ሳትመጣ ቦታው ላይ ማድረስ እየቻለች ዱላን እንዲከተላት ትፈልጋለች። ዱላ ካልተመታች ትቆማለች። አህያማ ትቆምና ባለቤቱ የለም አልተመታውም ትልና መጫናንና መሄዷን መታቆም ፑሽ ውሽ እያሉ ሲመታት ነው ጭነቷንም ዱላውንም ጭነቷን ተሸክማት ሄዳለች። ለዛሬ ጥይቴን ጨርሻለሁ። መልካም ቀን።